አቤቱ እስከ መቼ ፈጽመህ ትረሳኛለህን? እስከ መቼ ፊትህን ከእኔ ትመልሳለህን? እስከ መቼ በነፍሴ ሐዘን እኖራለሁን? እስከ መቼ ልቤ ሁልጊዜ ትጨነቅብኛለችን? እስከ መቼ ጠላቶች በእኔ ላይ ይታበያሉን? አቤቱ አምላኬ ተመልከት፣ የሰማይ ለሞት እንዳያንቀላፉ ዓይኖቼን አብራቸው። ጠላቶች አሸነፍነው እንዳይሉ የሚያስጨንቁኝ እኔ ብናወጥ ደስ እንዳይላቸው። እኔ ግን በቸርነት ታመንኩ፣ ልቤን በማዳን ደስ ይሏል። የረዳኝ እግዚአብሔርን አመሰግነዋለሁ። ለልዑል እግዚአብሔርም ስምም እዘምራለሁ። ስጦታ መጀመሪያ ኢየሱስ ክርስቶስ ሆይ የዓለምን ኃጢአት የምታርቅ የእግዚአብሔር በግ አንተ ነህና ይቅር በለን። በአባትህ በጥበብ መስፈርት ከሰማይ ወርደሃል። እናንተ የፈጠርከው የተለዋጭ የሆነ ፍጥረትን ታድን ዘንድ በንፋስ ክንፍ የሚሄዱትን መላእክት ረቂቃን የሚያገለግሉን የእሳት ነበልባል የሚያደርጋቸው ምድር አይቶ እንድትንቀጠቀጥ ያደርጋታል። ተራሮችን ይዳስሳቸዋል፣ ይጨሳሉ። ዓለምን ያስክ አንተ አምላካችን እግዚአብሔር ሆይ በስጦታ መንፈስ ወገኖችን አድናቸው። አቤቱ አምላካችን ሆይ በስጦታ መንፈስ ወገኖችን ደስ አሰኛቸው። ጭንቁን የምታረቅ የተቸገረውን የምትረዳ አንተ ነህ። የሐዋርያት ጌጣቸውን የዳን ገንዘባቸው ተስፋ ላጡ ሰዎች ተስፋቸው ሙታን የምታነሳቸው ኢየሱስ ክርስቶስ ሆይ ለአብ ኃይሉ ጥበቡ የምትሆን አንተ እናመሰግንሃለን። ዛሬም ለዘወትርም ለዘላለም አሜን። አቤቱ ጸሎቴን ስማ፣ ጩኸቴን ወደፊት ድረስ። በመከራዬም ቀን ፊትህን ከእኔ አትመልስ። ጆሮ ወደ እኔ አዘንብል፣ በጠራሁ ቀን ፈጥነህ ስማኝ። ዘመኑም እንደ ጢስ አልቋልና አጥንቶቼም እንደ እሳት ደርቋል። ተቀሰፍኩ፣ ልቤም እንደ እሳት ደረቀ። እህል መብላት ተረስቶኛልና ከጩኸቴም ድምፅ የተነሳ ሥጋዬ በአጥንቶቼ ላይ ተጣበቀ። እንደ ሜዳ አህያ ሆንኩ። ሌሊትም በወና ቤት እንዳለ እንደ ጉጉት ሆንኩ። ጠላቶች ሁልጊዜ ይሰድቡኛል፣ የሚያሳድዱ የተማማሉብኝ። አመድን ደልቅሜአለሁና መጠጥም ከእንባ ጋር ጠጥቻለሁና ከቁጣ መቅሰፍት የተነሳ አንተ ጥለኸኛልና ዘመኔም እንደ ጥላ አለፈ፣ እኔም እንደ እሳት ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ። መታሰቢያ ለልጅ ልጅ ነው። አንተ ተነስ፣ ጽዮንን ይቅር በላት። ይቅር ትላት ዘንድ ጊዜዋ ነውና ዘመኗም ደርሷልና። ባሮቹ ድንጋዮችን ወድደዋልና መሬቷን አክብሮታልና። አቤቱ አሕዛብ ስምህን፣ ነገሥታት ሁሉ ክብርን ይፍሩ። እግዚአብሔር ጽዮንን ይሠራታል፣ በክብሩም ይገለጣል። ወደ ድሆች ጸሎት ተመልከት፣ ልመናቸውን አልናቀም። ይህች ለሚመጣ ትውልድ ተጻፈች። የሚፈጠር ሕዝብ እግዚአብሔርን ያመሰግነዋል። ከሰማይ ሆኖ መቅደሱን ተመልክቷል። እግዚአብሔር ከሰማይ ሆኖ ምድርን ጎብኝቷል። የእስረኞቹን ጩኸት ይሰማ ዘንድ፣ የተገደሉ ሰዎች ያድን ዘንድ። የእግዚአብሔር ስም በጽዮን ምስጋና በኢየሩሳሌም ይነግሩ ዘንድ። አሕዛብ በአንድነት በተሰበሰቡ ጊዜ ነገሥታትም ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሳቸው። የዘመኔ ማነስ ንገረኝ፣ በዘመኔ እኩሌታ አትውሰደኝ። ዓመታቶች ለልጅ ልጅ ናቸው። አቤቱ አንተ አስቀድመህ ምድርን መሠረትህ። ሰማያቶች የእጅ ሥራ ናቸው፣ እነሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉም እንደ ልብስ ያረጃል፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን የአንተን ዓመታት ከቶ አያልቅም። የባሪያቸውን ልጆች ዘራቸው ለዘላለም ይጸናል። አቤቱ ከክፉ ቀን መከራ ከጥፋት ሰዓቶች ታድነን ዘንድ ከክፉ ሰዎች ተንኮልም ከሀኬትም ከጽርዓት ድንገት ከሚመጣብን መከራ አቤቱ አምላካችን በዚህ ሰዓት አድነን። ዓለምን ያስክ አምላካችን እግዚአብሔር አንተ ነህ። አቤቱ አምላካችን ረድኤት ድኅነት የሚገኝ ከአንተ ዘንድ ነውና ጌትነትን ተማጽነው ሁሉ ባሪያ ወንዳይትን ከክፉ ጦርነት ያዳንከው ዳንኤልን ከአናብስት አፍሶስና ከርበናት አናንያ አዛርያ ሚሳኤልን ከባቢሎን እሳት ያዳንካቸው አቤቱ አምላካችን እኛን ካሌዋን ከአመፀኛ ትውልድ አድነን። ነፍሳችን ሥጋችን በቸርነት ተጠብቅ። ቤተ ክርስቲያናችን በምስጋና በጸሎት በቀናች ሃይማኖት ጠብቅ። አምላካችን ወይ ይቅር በለን። አባታችን በሰማይ የምትኖር ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ በየጊዜው በየሰዓቱ ሁሉ ያለ ድካም ያለ ሀኬት እናገለግል ዘንድ እርዳን። በአንድ ልጅ በእርሱ ያለ ክብር ሁሉ ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ለዘወትርም ለዘላለሙ አሜን። አቤቱ በመዓትህ አትቅሰፈኝ፣ በመቅሰፍትህም አትገሥጸኝ። ፍላጻዎች ወግተውኛልና፣ እጆችም በላይ ላይ ከብደውብኛልና። ከቁጣ ፊት የተነሳ ለሥጋዬ ድኅነት የለውም፣ ከኃጢአቴ ፊት የተነሳ ለአጥንቶቼ ሰላም የላቸውም። ኃጢአቴ ከራሴ ፀጉር በዝቶአልና፣ እንደ ከባድ ሸክም በላይ ላይ ከብዶኛልና። ከስንፍኔ ፊት የተነሳ አጥንቶቼ ሸተቱ በሰበሱ፣ እጅግ ጎሰቆልኩ፣ ጎበጥኩ። ሁልጊዜ በትካዜ እመላለሳለሁ፣ ነፍሴም ስድብ ጠግባለችና። ለሥጋዬ ድኅነትም አጣሁ፣ ታመምኩ፣ እጅግም ተሰቃየሁ። ከልቤ ማዘን የተነሳ እጮኻለሁ። አቤቱ ፈቃድ ሁሉ በፊትህ ነው፣ ጩኸቴም ከአንተ አይሰወርም። ልቤም ይደነግጥብኛል፣ ኃይሌም ተወኝ።
የዓይኖችን ብርሃን ፈዘዙብኝ። ወራዶቼ ባልንጀሮቼ ባላጋራ ሆነኝ፣ ከበው ደበደቡኝ። ዘመዶችም ተስፋ ቆርጠው ተለዩኝ። ነፍሴም የሚሻት በረቱብኝ። መከሬን የሚፈልጉ ከንቱ ተናገሩ፣ ጊዜ ያጠፉ ዘንድ በሽንገላ ይማከራሉ። እኔ ግን እንደማይሰማ ደንቆሮ አፉ እንደማይከፍት ዲዳ ሆንኩ። እንደማይሰማ ሰው በአፉ መናገር እንደማይችል ሰው ሆንኩ። አቤቱ በአንተ ታምኛለሁ። አቤቱ አምላኬ አንተ ስማኝ። ጠላቶች መዘባበቻ አታድርግ ብያለሁና እግሬም ቢሰነካከል ቢለኝ ብዙ ነገር ይናገራሉ። እኔ ሲገርፉኝ አቁስል ቁስሌ ሁልጊዜ ከፊትህ ነውና በደሌ እናገራለሁ፣ ስለ ኃጢአቴ እተክዛለሁ። ጠላቶች የሆነችው ይበረቱብኛል፣ በአመፅም የሚጠሉኝ በብዙ በበጎ ፋንታ ክፉን የሚመልሱልኝ ጽድቅ ስለተከተልኩ ይከሱኛል። እንደ ርኩስ በድን ወንድሞቻቸውን ጣሉ። አቤቱ አንተ አትጣለኝ፣ አምላኬ ከእኔ አትራቅ። አቤቱ የመድኃኒቴ አምላክ ሆይ እኔን ለመርዳት ፍጠን። ሁሉን የምትይዝ እግዚአብሔርን እንለምናለን እንማልዳለን። ለታመሙት አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ሕይወታቸውን ሕፃናቶችንም ሕይወታቸውን እሰጣቸው። የደዌ መንፈስንም አርቅላቸው። ደዌን ሁሉ ሕመም ሁሉ ከእነሱ አሳርፍ። አቤቱ ይቅርታ ፈጥኖ ይደረግልን። ነፍስን የምታድን ስጋን የምታድን ስጋ ደመ ሁሉ የምትጎበኝ አንተ ነህ። በርኩሳን መናፍስት የሚጨነቁትን አንተን አምነው የሚለምኑህን ነፃ አድርግ። የተጨነቀችውን የተቸገረችውን ሰውነት ፍጹም ረፍት ሰጥተህ አሳርፍ። ደዌውን ሁሉ ከዚህ ቤት አስወጥተህ ስደድ። ከየራሳችን የቁራኝነት ደዌ ያርቅ። ፍጹም ደህንነትን ስጠን። በአንድ ልጅ በእርሱ ያለ ክብር ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ለዘወትርም ለዘላለሙ አሜን። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስ። ከበደሌን ፈጽመህ ጠበቅ፣ ከኃጢአቴም አንጻኝ። እኔ በደሌን አውቄአለሁና ኃጢአቴ ሁልጊዜ ከፊትህ ነው። እናንተም ብቻ በደልኩ፣ በፊትም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድም ታሸንፍ ዘንድ እነሆ በኃጢአት ተፀነስኩ፣ እናቴም በዓመፃ ወለደችኝ። እነ እውነትን ወደድክ፣ የማይነገር ስውር ስጦታን አስታወቅከኝ። በኤርሶ ምርጨኝ እነጻማለሁ፣ ጠባይ ከበረዶ ይልቅ ነጭ እሆናለሁ። ሐሴትና ደስታ ሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴም ፊት ይመልስ፣ በደሌ ሁሉ ይደምሰስ። አቤቱ ንጹሕ ልብ ፍጠርልኝ፣ የቀናው መንፈስ በውስጤ አድስ። ከፊትህም አትጣለኝ፣ ቅዱስ መንፈስም ከእኔ ላይ አትውሰድብኝ። ደስታና ማዳን ስጠኝ፣ በጽኑ መንፈስም አጽናኝ። መንገድን ለኃጥአን አስተምራቸው ዘንድ ዝንጎች ወደ አንተ ይመለሱ ዘንድ የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴም በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮቼን ክፈት፣ አፌን ምስጋናን ያውራ። መስዋዕትን ብትወድስ በሰጠሁ ነበር፣ የሚያቃጠሉ መስዋዕት ደስ አያሰኝም። የእግዚአብሔር መስዋዕት የዋህ መንፈስ፣ የተዋረደውን የዋሁን ልብ እግዚአብሔር አይነቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌም ቅጽሮች ይታነጹ። የጽድቁ መስዋዕት መባውን የሚያቃጠሉ መስዋዕትን በወደድ ጊዜ ያን ጊዜ በመሰዊያው ላይ ፈሪዳዎች ይሰዋሉ። አቤቱ ምሕረት ፈጥኖ በላችን ላይ ትደረግ፣ የፊትን ብርሃን በሰውነታችን ላይ የሚያድን ምሕረት ይምጣ። ደስ የሚያሰኝ ቸርነት ይገለጽ። አቤቱ ከክፉ ነገር ከስህተት ሁሉ ጠብቀ እንደተናገርከው ተቀበለን። በእኛና በአንተ መካከል ሰላምን አድርግ። የበደሉንን ወደ አንተ መመለስ ይቻልሃልና። ቁጥር በሌለው በቦታ ሁሉ እንሰግድልሃለን። ድካማችንን ትሸከማለህ፣ ኃጢአታችንን ትታገሳለህ። አቤቱ አምላካችን እግዚአብሔር አንተ መሐሪ ነህና እግዚአብሔር ይጠብቀኛል፣ የሚያሳጠኝ የለም። በለመለመ መስክ የሚያሳድረኛል፣ በዕረፍቱ ዘንድ ማሳደግ ነፍሴ መለሰ። ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህ ምርኩዝ እነሱ ያጽናኑኛል። በፊት የገበታ አዘጋጀህልኝ፣ በሚያሰቃዩ ሰዎች ፊት ለፊት ራሴን በዘይት ቀባህ። ጽዋም የተትረፈረፈ ነው ያረካለን። ምሕረትህ በሕይወቴ ዘመን ሁሉ ይከተለኛል። በእግዚአብሔር ቤት ለረጅም ዘመን እኖር ዘንድ እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑት፣ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑት፣ ምሕረቱ ለዘላለም ነውና። እርሱም ብቻውን ታላቅ ታምራትን ያደረገ ምሕረቱ ለዘላለም ነውና። ሰማያትን በጥበቡ የሠራ ምሕረቱ ለዘላለም ነውና። ምድርን በውኃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሠራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የመታ ምሕረቱ ለዘላለም ነውና። እስራኤልን ከመካከላቸው ያወጣ ምሕረቱ ለዘላለም ነውና። በጸናች በተዘረጋችም ክንድ ምሕረቱ ለዘላለም ነውና። የኤርትራን ባህር ፈጽሞ የከፈለ ምሕረቱ ለዘላለም ነው። እስራኤልን ከመካከሉ ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንና ሰራዊቱን በኤርትራ ባህር ውስጥ የጣለ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና። ከዓለት ውኃን የፈለቀ ምሕረቱ ለዘላለም ነውና። ታላላቅ ነገሥታትን የገደለ ምሕረቱ ለዘላለም ነውና። ጽኑዓን ነገሥታትን የገደለ
ምሕረቱ ለዘላለም ነውና። የአሞራውያን ንጉሥ ሲሆንን ምሕረቱ ለዘላለም ነውና። የባሳን ንጉሥ አግን ምሕረቱ ለዘላለም ነውና። ርስት አድርጎ የሰጠ ምድራቸውን ምሕረቱ ለዘላለም ነው። ለባሪያው ለእስራኤል ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። እግዚአብሔር እኛን በማዋረዳችን አስቦናልና ምሕረቱ ለዘላለም ነውና። ከጠላቶቻችንም እጅ አድኖናልና ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑት፣ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑት፣ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑት፣ ምሕረቱ ለዘላለም ነውና። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገርም ያድንሃል። በላባዎቹም ይጋርዱሃል፣ በክንፎቹ በታይ ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚወድ ክፉ ነገር፣ ከአደጋም ከቀትርም ጋሬን አትፈራም። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖቹ ብቻ ትመለከታለህ፣ የኃጥአን ብድራት ታያለህ። አቤቱ አንተ ተስፋዬ ነህ፣ ልዑል መጠጊያ አደረግ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክትን ስለ አንተ ያዛቸዋልና። እግር በድንጋይ እንዳይሰነካከል በእጆቹ ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶውን ትረግጣለህ። በእኔ ተማምኖአልና አስጥለዋለሁ፣ ስሜንም አውቋልና አጋርደዋለሁ። ይጠራኛል እመልስለትም አለሁ። በመከራም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረጅም ዕድሜ አጠግባለሁ፣ ማዳኔን አሳየዋለሁ። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። አምላክን ለወለደች ለእመቤታችን ለንጽሕት ለቅድስት ለድንግል ማርያም ምስጋና ይገባል። ለኢየሱስ ክርስቶስ መስቀል ምስጋና ይገባል። ክርስቶስ በቸርነቱ ያስበን ዘንድ ዳግመኛ በመጣ ጊዜ እንዲያሳፍረን ስሙን ለማመስገን ያነቃን ዘንድ እርሱን ለማምለክ ያጸናን ዘንድ እመቤታችንን ጸሎታችንን አሳርግልን፣ ኃጢአታችንንም አስተሰርይልን። በጌታችን መንበር ፊት ጸሎታችንን አሳርግልን። ይህንን ኅብስት ላበላን፣ ይህንን ጽዋ ለጠጣን፣ ምግባችንና ልብሳችንን ላዘጋጀልን፣ ኃጢአታችን ሁሉ ለታገሰልን፣ ክቡር ደሙን ቅዱስ ሥጋውን ለሰጠን፣ እስከዚህ ሰዓትም ላደረሰን ለእሱ ለልዑል እግዚአብሔር ፍጹም ምስጋና ይገባል። ለወለደችው ለድንግል ማርያም ምስጋና ይገባል። ለክቡር መስቀሉ ምስጋና ይገባል። የእግዚአብሔር ስሙ ፈጽሞ ይመሰገን ዘንድ ዘውትር በየጊዜያቱና በየሰዓቱ ምስጋና ይገባል። በእውነት የጽድቅ ብርሃን የሚሆን አምላካችን ክርስቶስን የወለድሽልን ንጽሕት ሆይ ደስ ይበልሽ። ንጽሕት ድንግል ሆይ ለነፍሳችን ይቅርታ ያደርግ ዘንድ ኃጢአታችንን ያስተሰርይልን ዘንድ ወደ ጌታችን ለምኝልን። በእውነት ለሰው ወገን አማላጅ የምትሆኝ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። የኃጢአታችን ስርየት ይሰጠን ዘንድ በልጅሽ በክርስቶስ ፊት ለምኝልን። በእውነት ድንግል የምትሆኝ ንጽሕት ድንግል ሆይ ደስ ይበልሽ። የባሪያችን መመኪያ ሆይ ደስ ይበልሽ። አምላካችን አማኑኤልን የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ ታስቢን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ ለምኝልን። ምሕረትና ቸርነቱ የበዛ የምሕረት ባለቤት አባታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ምሕረቱን ቸርነቱን ይላክልን፣ ይቅርም ይበለን፣ ለቃሉም ተገዢ አድርገን ሀገራችንን፣ ሃይማኖታችንን፣ አንድነታችንን ከጥፋትና ከመለያየት ይጠብቅልን። እኛንም ልጆችን ከመከራ ከስቃይ ከስደት ከረሃብ ከጦርነት ከወረሽ በሽታ ከድንገተኛ ሞት ከቀሳፊ ሰይጣን ቅዱሱ ደጉ ቸሩ አባታችን